ሰላም እንዴት ናችሁ? ዛሬ የምንሰራው ስራ ስለ ኮፒ ካነን አያር 26 እና 24 የሚባሉትን የእነሱን ድራም ማውለቅና እንዴት እንደሚቀየር ቼክ ለማድረግ ነው። አብራችሁ ተከታተሉ። በመጀመሪያ ድራም ዩኒት ይባላል። አጠቃላይ ዩኒት ነው። ድራችን በዚህ ጋር ብቻውን እናወጣና ቻለን መቀየር እንችላለን። ይሄ ያረጀ ነው ያስታውቃል። ኦፒሲ ያረጀ ወጭን ቀየር እንደዚህ ይሄኛው ይባላል። ይሄ ፒሲአር ነው። ፕራይመሪ ቻርጀር ይባላል። ይሄ ለኦፒሲ ለድራሙ ቻርጅ የሚያደርገው ይሄ ነው። በመፍቻ እዚህ ጋር እናወርቅና ከዛ ውስጥ ያለውን ዌስቱን ማራገፍ አለብን። ዌስት ካለው እዚህ ጋር ዌስቱ ይሄ ዌስት ነው። ሁሌ በሰራ ቁጥር ዌስት አለው። አንድ ኮፒ ወይ አንድ ካነ እንደዚህ እናደርግና እናራግፈዋለን። እንዲራገፍና ከዛ በኋላ ምን እናደርጋለን? አዲስ ነው። ይሄ አዲስ ክሊኒንግ ብሌድ ነው። ይሄ ክሊኒንግ ብሌድ ይባላል። አዲስ ነው። ድራሙ የሚጠርገው ይሄ ነው። ስለዚህ እሱን ቀያለን ማለት ነው። እናስገባለን። ከዛ ማሰር አለብን። እናስራለን። ይሄ ምንድነው? ይሄ ፒሲአር ነው። በቃ ይሄ ብዙ ጊዜኛ አይበላሽም። በቃ በአልኮል በፎጣ እናደርግና ችንቻገን ማጽዳት አለብን። እንዲህ ስናደርገው ይለቃል። ቆሽሽ ነገር ካለ ያጸዳዋል። እዛ ፒሲአር ነው መግጠም አለብን። እንቻርገን ሎከር ስላለ ሎክ ያደርጋታል። እሺ እንዲህ መግጠም አለብን። ከዛ በኋላ ድራሙ አለ። ድራሙን ገጥማለን ማለት ነው። ድራሙን እንገጥማታለን። ከዛ በኋላ እቺ እናስገባለን። ከዛ እንዲህ ስናደርገው መጥረግ አለበት። ከጠረገ ክሊኒንግ አዲስ ስለሆነ ይጠርገዋል ማለት ነው። ይሄን ይመስላል። ከወደዳችሁ ላይክ እና ሼር አድርጉ። ቴንክ ዩ ቬሪ ማች